Amara! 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 ከአምስት ዓመት በፊት ሶስት የአማራ ካልኩ በኋላ አይሰማም እንደ አማራ ነበር ያልኩ። ዛሬ እስኪ መሳሪያን አሳየኝ አማራ አማራ! የዛሬ ሶስት ዓመት የአማራ ህዝባዊ ኃይል ፋኖን ስንመሰረት ነሐሴ 6 2013 ዓ ም እቺ ክላሽ ነች የነበረች። አስረስ በየመድረኩ የሚያወራላት ዝነኛ ክላሽ እቺ ናት። በህይወት ዘመኔ ካገኘኋቸው እጅግ ድንቅ እና አስገራሚ ፍጥረቶች፣ አስገራሚ ሰዎች መካከል ሰማዕቱ ጀነራል አሳምነው ጽጌ ያስታጠቀኝ ክላሽ ነው። የክላሽ ያሳምነው ክላሽ ነው። እናት ይሏታል አንዳንድ ጓደኞቻችን። ቁም ነገሬ ክላሹን ከማሳየት አይደለም፣ ቁም ነገሬ ሌላ ትርክት መፍጠር አይደለም። ቁም ነገሬ አንድ ሰው የምር ዓላማ ካለው፣ አንድ ሰው ለዛ የምር ዓላማው የምር ከታመነ፣ አንድ ሰው ያን የምር ዓላማውን በእውነት መንገድ ተጉዞ ለማሳካት ከቆረጠ የማይደርስበት ምንም ነገር እንደሌለ ለትግላችሁም ለግል ህይወታችሁም እንደ መመሪያ እንድትይዙት ነው። በምን ታምር ያን ክላሽ በዚህ ልክ ይሆናል ብሎ ሰው ይገምታል? ይህ ፊታችን የተደረደረ ዲሽቃና መትረጊስ ስናይፐር መቁጠር የሚያዳግት ክላሽ ከአንድ ክፍለ ጦር ውስጥ ለዚህ ክብረ በዓል ብቻ ሲባል የተሰበሰቡ ከየክፍላቸው የተወጣጡ ሰዎች ጥቂት ክላሽ ነው። ለመቁጠር የሚያታክት ዲሽቃ አለን። ዙ 23 ታጥቀናል፣ ሞርታሮችን ታጥቀናል። መንግስት እንኳን አግዞ ምንቆጥረው ቆጥረን ማንዘልቀው ክላሽ አለ፣ መሳሪያ አለ። ዓላማ ካለ ካመንክ ታደርገዋል። ከዚህ በኋላ የአማራን ህዝብ ማፈናቀል የፈለገም የአማራን ህዝብ መጨፍጨፍ የሚያሻው ካለም ደጋግሞ እንዲያስብ አድርገ ነው። በአፍሪካ ውስጥ እጅግ ግዙፍ የሚባለው ኃይል ነብይ የመከላከያ ሰራዊት የሚሉት ኢንተርሃሙ አለኝ የሚላቸውን እዞች በሙሉ እዚህ ምድር ላይ ልኳል። እዚህ ምድር ላይ ተደቁሶ አብይ አህመድ እና ብርሃኑ ጁላ አደራጅተውት አሰማርተውት ይህን ምድር ያረገጠ እዚህ ምድር ላይ አፈር ያልጋጠ ኃይል የለም። ያስታጠቅነው ያደራጀነው የቀሰቀስነው ወይም ቀስቅሰን አደራጅተን ያስታጠቅነው ህዝብ ዳግም ወደ ኋላ ላይመለስ፣ ድልን ሳይጨብጥ ላይቆም፣ ምሎ ተማምሎ አብዮቱን የጀመረበት አንደኛ ዓመት ክብረ በዓል ነው እያከበርን ያለነው። እንኳን አደረሳችሁ። ለአዲሱ ትውልድ አዲስ አብዮት የአንደኛ ዓመት ክብረ በዓል እንኳን አደረሳችሁ፣ እንኳን አደረሰን። ለአዲሱ ትውልድ አዲስ አስተሳሰብ ለሰነቀው ተስፋ እንኳን አደረሳችሁ። ሸዋ ሸዋ፣ ጎንደር ጎንደር፣ ወሎ ወሎ፣ ጎጃም ጎጃም፣ አንድ አማራ አንድ አማራ አንድ አማራ። የአማራን ትግል እየሰበሰብን ነው፣ እንሰበስበዋለን። አንድ አማራ ቤት እንገነባለን። ወደ መጨረሻ ግባችን እንጓዛለን። በአጭር ጊዜ እንደርሳለን። የተለየ ንግግር ከዚህ በፊት ተናግሬው ማላቅ ዛሬ አልናገርም። ጓደኞቼ ከኔ በፊት የነበሩት ከተናገሩት የተለየ ንግግር አልናገርም። ምናልባት ከተገናኘን ላይቀር አንዳንድ ማሳሰቢያዎችን ወይም አቅጣጫዎችን መስጠት ያለብኝ ይመስለኛል። ያለፉትን 12 ወራት የአብዮት ጉዟችን በጥንካሬና በድክመት ገምግመን ጥንካሬዎቻችን አጎልብተን ድክመቶቻችን በፍጹም አርመን ያለምንም ርኅራኄ ለመጓዝ ራሳችሁን ማዘጋጀት ይኖርባችሁ። መነሻ የሚሆናችሁን ሰነድ በወታደሩ አዛዛችን በሻለቃ ዝናቡ ልንገርና በፖለቲካው ክፍል ኃላፊያችን በጠበቃና
አርበኛ ስረስ ማረ በኩል መነሻም ይወሰን ይደርሳችኋል። እሱን ይዛችሁ እያንዳንዱን ነገር ትገመግማላችሁ። እያንዳንዱን ነገር የምንመረው አብዮት ነው፣ ሰርግ ላይ አይደለም የተገናኘነው። ችግር በየቀኑ ይፈጠራል፣ በየሳምንቱ ይፈጠራል፣ በየወሩ ይፈጠራል። በቀን 30 ችግር እንኳን ቢፈጠር 30ውን ችግር ሳንፈታው ወደሚቀጥለው ቀን መሸጋገር መቻል የለብን። ምን ነበሩ ችግሮቻችን? ከአደረጃጀት አኳያ፣ ከቀን ተቀን እንቅስቃሴ አኳያ፣ ከውጊያ አኳያ ፖለቲካዊ እንቅስቃሴዎቻችን ምን ይመስሉ ነበር? ጥንካሬዎቻችን፣ ድክመቶቻችን ቁጭ ብላችሁ ትገመግማላችሁ። ያልተገመገመ ትግል ይከሽፋል። እንዳልኩት ለሱ መነሻ የሚሆን ነገር ከመሪዎቻችሁ ከመሪዎቻችን ታገኛላችሁ። አንደኛ። ሁለተኛ፣ የእርምት እርምጃውን አጠናክረን እንቀጥላለን። በወንድሞቻችን ደም የገዛነውን ትግል፣ በእናቶቻችን በሴት ልጆቻችንም የገዛነውን ትግል ማንም ከጉያችን ሲነጥቀው ቁመን እናንጭ። እንዲሁ የኛ የሆነ ግንን ይሻላል ብሎ ያሰበ የኛ የሆነ ስልጣንን ብቻ የተመኘ እንኳን ቢሆን ባልከፍ ጥሩ ነው እያልኩ ባይሆን፣ ከየትም የተሰባሰቡ ጸረ አማራና ጸረ ኢትዮጵያ ኃይሎች የአብዮቱን መግፋትና ወደ ድል ጫፍ መቅረብ እርግጠኛ ሲሆን ሺህ ሆኖ ተሰማርተው ቢሊዮኖችን መድበው እዚህም እዛም ሩጫ ላይ ነው ያሉት። በፍጹም መፍቀድ አይገባም። እኔ ሁሌ ለጓደኞች እለዋለሁ፣ በአካባቢያችን ኦፍኮርስ በመላው አማራ ቅዳሜና ሮብ ቀን የገበያ ቀን ነው አይደል? ልብ ብላችሁ ታውቃላችሁ? ከሶስት እናቶች ሁለቶች ቢያንስ ወገባቸውን በገመድ አስሯል፣ ጥቁር ለብሰዋል። ወንድምህን ገብረህ እዚህ ያደረሰውን አብዮት ለማንም አሳልፎ ከሰጠው ባትፈጠር ነው የሚሻል። ይህ ዘመን ስልጣን ማስጠበቅ አይደለም፣ ስልጣን መድኃኒዓለም። ይህ ዘመንን ክብር መጠበቅም አይደለም፣ ማንም እንዲያከብረኝም አልፈልግም። በዚህ ምድር ላይ ራሴ እንደ ተራ ሰው ማይ ሰው ነኝ፣ እንደ ተራ ሰው እንዳየው ነው ማለት። በወንድሞች ደምና ላብ በእናቶቻችንም ባልና ሰቀቀን እልቅሶ እዚህ የደረሰ ትግል ግን ለማንም ወሮ በላ ተላልፎ ሲሰጥ ከማይ ሞቴን ነው የምቀድመው። በፍጹም ይሄን አልፈቅድም። በፍጹም ብቻዬን እንኳን ብተውኝ፣ እነዚህ የጨለማ እኩይ ኃይሎች ወስደዋችሁ ብቻዬን እንኳን ብቀር እንደገና ሁለት ሰው ፈልጌ ትግል እጀምራለሁ እንጂ እዚህ ያደረስነውን አብዮት ለማንም ማሳለፍ ያልሰጠ ስለሆነም የእርምት እርምጃው ተጠናክሮ ይቀጥላል። በጎጃም ቀጠና ብቻ አይደለም፣ በመላው አማራ ባንዳ ይቀጣል፣ በመላው አማራ አፈንጋጭ ይቀጣል፣ በመላው አማራ አንጀኛ ይቀጣል። አንጃን ከታገስከው ውሎ አድሮ ስርዓት አልበኝነት ይፈጥርና ግባችን አላማችን አፈር ይበል። እሱን አንፈቅድ። ከሃዲ እንቀጣለን፣ ባንዳን እንቀጣለን፣ አንጀኛን እንቀጣለን፣ አፈንጋጭን እንቀጣለን። ለምን? ለዓላማችን። ለምን? ለዚህ መከረኛ ህዝብ። ለምን? ሊጨብጠው ስንዝር ብቻ ቀረው ድሉ ህዝብ ሊያመልጠው ስለማይገባ እስካሁን ከከፈልነው መስዋዕትነት እንኳን በላይ መስዋዕትነት ቢጠይቅ መስዋዕትነት ከፍለን ይህን ትግልና ተርፈዋለን። ላለፉት 50ና 60 ዓመታት የአማራ ልጆች ዚህም ዛም ተቃውሞ ሲለኮስ ለኳሽ ሁነው እግረኛ ሁነው ሙተው መሪ ሁነው እማ ሙተው የጠላቶቻቸውን ፈረስ እየጎተቱ ልጓም እየጎተቱ የጠላቶቻቸው ጋሻ ጃግሬ ሁነው ጠላቶቻቸውን 4 ኪሎ አንግሰው የሚመጡበት ዘመን አክትሟል። እግረኞች ነን የተዋጋን ነው። ፖለቲከኞች ነን የታገልን ነው። መሪዎች ነን እያታገልን ነው። ድርጅት አለን፣ ወደ 4 ኪሎ እንጓዛለን። 4 ኪሎን አውርሰ ነው ሳይሆን የምንመጣ ነግሰንበት ነው የምንኖረው። የስልጣን ጥመኛ ቢል ምናምን ቴቢል እንዳሰሙ የምቀኝ ወሬ ነው፣ የቅናት አመል እኛን መሆን ያቃታቸው ባህሪ ነው። 300 ሺና 500 ሺ ገደማ የማህበራዊ ሚዲያ ሰራዊት አሰልፎ ጸረ አማራ አንድነት ኃይሎች እያገዙት ስልታዊ አጋርነት ፈጥረው ዘመነ ላይ ሲጮሁ፣ እናንተ ላይ ሲጮሁ፣ ሌሎች መሪዎች ጓዶቻችን ላይ ሲጮሁ ታያቸዋላችሁ። ማስቆም አይቻልም። የኔ ጌታ አይቻልም፣ አይቻልም። ትናንት
ትናንት አንድና አምስቱን እኔ ቻልነው ዱላ ዛሬ ሚሊየም ሆነን ትንኝ ያረፈብን ያከለ አይሰማንም። ትክክለኛ ለማለ ለዓላማችን ታምነን እንሄዳለን። ለራሳችን እንታመናለን፣ ለህዝባችን እንታመናለን፣ ለዓላማችን እንታመናለን። እያገዘን ነው ብለን ለምናምን ፈጣሪ እንታመናለን። ታምነን ወደ ግባችን እንሄዳለን። ጨርሰን ድል እናደርጋለን። ስለዚህ የርምት እርምጃው ህግ የማስከበር እርምጃው በጎጃም ቀጠና ብቻ ሳይሆን በመላው አማራ ተጠናክሮ ይቀጥላል። ለዚህ ቅድሙ እንደሚናመነው ስለ እንደነበረው ሁላችሁም መዘጋጅታለባችሁ፣ ሁላችሁም መዘጋጅታለባችሁ። ስለ እውነት ትግል ጀምረናል። እውነትን ተሸክመን እዚህ ደርሰናል። ስለ እውነት እንዘምታለን። እውነትን እንታደጋለን። ድል እናደርጋለን። ሁለተኛው ጉዳይ ነው። ሶስተኛው ቁማችሁም ተቀምጣችሁም አሁንም ማንቁ፣ ቁማችሁም ተቀምጣችሁም አሁንም ማደራጅ፣ ማንቃት ማደራጀት እስከ ምጽአት ይቀጥላል። የነቀውን ታደራጃለህ፣ ያልነቀውን ትቀሰቅሳለህ፣ የተደራጀውን ታስታጥቃለህ ወይ እንዲታጠቅ ታደርጋለህ። ስለዚህ ማንቃቱ ማደራጀቱ ማስታጠቁ እንዲህ ግዙፍ ኃይል ስለፈጠረ ግዙፍ ፖለቲካዊና ወታደራዊ ኃይል ስላደራጀን ብቻ የሚቆም አይደለም። እንዳትዘናጉ፣ በየቀኑ አድርጉት። በየቦታው ስልጠናዎችን በየቦታው የስልጠና እንቅስቃሴዎችን ማየት ፈልጋለሁ፣ ማየት ፈልጋለሁ። ማሰልጠን ሌት ተቀን ያስፈልጋል። ህዝባዊ አብዮት ነው እየመራን ያለ ነው። ህዝባዊ ቀለሙን ጠብቆ እስከ ድል መጓዝ ይኖርበታል። እናነቃለን፣ እናደራጃለን፣ እናስታጥቃለን፣ እንዲታጠቅ እናደርጋለን። ህዝባችን ሌት ተቀን እናሰለጥናለን። ይህን ፋታ ሳሰጡ ይሉበት ያለን የታጠቀ ኃይል በሚሊየን ስለሆነ ግዙፍ አቅም ስለገነባን እንኳን አብይን ሰብሰብ ብሎ ከምስራቅ አፍሪካ ሌሎች አምባገነኖችን ከገጠሙን እነሱን ማሸነፍ ስለምንችል ይበቃናል ብለን ምን ተዋደ ያለ መታከት መስራት ያስፈልጋል። ህልውናችን እስኪረጋገጥ ያለ መታከት መስራት ያስፈልጋል። ህልውናችን የሚረጋገጠው ይህን ስርዓት ከስሩ ነቅለን መጣል ስንችል ብቻ ነው። የአማራ ህልውና በዘላቂነት የሚረጋገጠው ስርዓቱን አራት ኪሎ ሄዶ ነቅሎ በመጣል ብቻ አይደለም። በዘላቂነት ህልውናችን ይረጋገጥ ዘንድ በነቀል ነው ቦታ የእኛ የምንለው መንግስታዊ ስርዓት መትከል ያስፈልጋል። ፕሮጀክታችን የአምስት ዓመት ፕሮጀክታችን የአስር ዓመት አይደለም። የአምስት መቶ ዓመት ሊሆን ይችላል። የአምስት ሚሊዮን ዓመትም ሊሆን ይችላል። የአማራ ህዝብ እንደ ህዝብ ተከብሮ የሚኖርበት ዘመን እስኪመጣ ድረስ ማንቃታችን ማደራጀታችን ማስታጠቃችንና መታጠቃችን ይቀጥላል። በቤቱ ዙሪያ ምሽግ በደንብ የገነባ አርሶ አደር ነው ከን እንቅልፍ የሚተኝ። በዚህ አንድ ዓመት ውስጥ ነው ጠላቶቻችን ሊጎዱን ሲያስቡ ደጋግሞ እንዲያስቡበት ማድረግ ይቻላል። ስለዚህ የቀን ተቀን ስራዎቻችን የማንቃት የማደራጀት የማስታጠቅ የማሰልጠን ስራዎቻችን ተጠናክሮ መቀጠል መቻል ይኖርባቸዋል። ሶስተኛ አራተኛ ህዝብ የሚባል ለአንድ ቀን እንኳን በስተት እንዳታስቀይም በፍጹም አይቻልም። ወንድማማቾች አላለቁም እንዴ? በእኛ ትግል ቤተሰብ አላለቅም እንዴ? በእኛ ትግል ሁለት ልጇን የቀበረች እናት አንተ ልታጎሳቁላት ትችላለን? ማን እንደሚገላት እንኳን ሳታቅ፣ ለምን እንደሚጠሏት እንኳን ሳታቅ ልጆቿን የገበረች እናት አንተ የልጇ ጓድ ልታስቀይማት አይገባም። ማነህ እናንተ ህዝብ ታስቀይማለህ? እንዳልሁት ነው። መሳሪያ የተሸከመ አብዮት ነው። የምናታገለው ሰው ነው፣ መልአክ አይደለም። የሰውን ልጅ እንኳን መሳሪያ ያሸከመ ልታታግል ጠርተው ለሰርግም ጠርተው ማስተባበሩ ማስተናበሩ ከባድ ነው፣ ይገባኛል። ህዝብ ነው የምንመረው። በአንድ በኩል ጠላት ጋር እንተናነቃለን፣ በሌላ እጃችን ህዝብ እናስተዳድር ነው የምንሞክረው። በየቀኑ ማህበራዊ፣ ፖለቲካዊ፣ አስተዳደራዊ ችግሮች ይኖራሉ። ከችግር ነፃ ልንሆን አንችልም። ይሄ ሰው እንጂ የመላእክት ማህበር አይደለም፣ የነብዮች ማህበር አይደለምና አልፎ አልፎ የምታዘባቸው
ህዝብ ጥፍር ታክል እንኳን ቅሬታ እንዲያድርበት የሚያደርጉ ነገሮች ባስቸኳይ ያቁ እንዳንተሳስ ይሄ ትግል እንዱ ከዚህ በኋላ ታምሩ ይፈጠርን ከወደ ኋላ ይመለስ የሰነፍ ወይ የቀጠፍ ወይ ወገባችን ወይ ዳሊያችን ወይ ጉልበታችን ያን ስንቆም ሌሎች አናናሾቻችን ዘንጨት መሳሪያ ሰርተ የደረደሩ ጻናቶች ወደፊት ይወስዱ ይሄ ትግል አይቆም ትግሉን የጀመርንና መርተን እዚህ ያደረስን ሁላችን ግን ተዛዘባለን እንግዲህ ስንት ይበድሉ ማንም አመዳም ጉልበት በተሰራው ቁጥር የጉልበቱ መፈተኛ አድርጎት ኖረኩ ቢያንስ ላለፉት 70 80 ዓመት ቅድም አስረስ እንዳለ መካከለኛው ዘመን ታሪክ እንቶ ደረሱልኝ እንጂ ደረሱብን ልንባል አይገባም እያበላን እያጠጣን እንደንቆላል እየተንከባከበን ያለ ህዝብ ይህን ህዝብ በምችሉት መጠን በሙሉ ልባችሁ መደገፍ አይዞ ማለትና የነጻነት ጉዞውን እንዲያግዝ አድርጎ ነጻነቱን እጁ ላይ ማስተቀፍ ነው የሚገባው አንድ ቀን እንኳን በስተት ካሸማቀቀው በምድር ላይ ያለው ብቸኛ ወንጀለኛ ማጽያተኛ ማንተ ህዝባችንን ጠብቅ ህዝባችንን እንከባከብ ሳናውቀው በቀን ሺህ ስህተት ሊሰራ ይችላል ሳናውቀው ሳናስበው እያወቅን ግን ጥፍር ምታክል ስህተት እንኳን ከተሰራች የስህተቶች ሁሉ ግዙፍ ስህተት ነው የሚሆነው ህዝባችን ጠብቁ ህዝባችን ተንከባከቡ